ሰላም ጤና ይስጥልኝ ውድ የተከበራችሁ የተወደዳችሁ የቲጂ English and Computer for Ethiopians የዘውትር ተመልካቾቼ ፕሮግራም ተከታታዮቼ ተማሪዎቼ ሰብስክራይበሮቼ እንዲሁም ዛሬ ለመጀመሪያ ጊዜ ክሊክ አድርጋችሁ ፕሮግራሚን የምታዩ የፕሮግራሙ አዘጋጅና አቅራቢ ትዕግስት ዘለቀ ነኝ welcome to my channel እንግዲህ ዛሬ ጉድ ነው ዛሬ ትምህርት ላስተምር አይደለም የመጣሁት እና ምን ልሰሪ ነው ለምን ማለት ጥሩ ነው I reach 1000 subscribers እና ዛሬ እንደምንም እንግዲህ ከናንተ ከውድ ተመልካቾቼ የዘወትር ተከታታዮቼ ጋር እንደምንም እየታገልን እንደምንም እየወጣን እንደምንም እየወረድን 1000 ሰብስክራይበር አገኘው አሁን እንዳውም ወደ 1020 ገብቷል oh my god that's big እና ለምናልባት ዛሬ መጀመሪያ አዲስ ሆናችሁ ገብታችሁ የምታዩኝ ዴች ሴትዮ ክሬዚ ናት እንዴ 1000 ምን ያስደንቃል ትሉ ይሆናል እውነታችሁን ነው ሰዎች የሚሊዮን ሰብስክራይበራቸውን ሰርፕራይዝ አድርገው ሴሌብሬት ያደርጋሉ የመቶሻቸውን ሴሌብሬት ያደርጋሉ የ10ሻቸውን ሴሌብሬት ያደርጋሉ ለምናልባቱ በታሪክ በዩቲዩብ መጀመሪያ ለ1000 ሰብስክራይበር ሰርፕራይዝ አርጌ ሴሌብሬት አርጌ ለተመልካቾቼ ይሄንን thank you ቪዲዮስ ቀርጽ ምናልባት የመጀመሪያ ሆናለሁ I don't mind it happiness it doesn't have a measure happy ለመሆን ደስተኛ ለመሆን መለኪያ የለውም አንድ ሰው ደስ ሲለው አለው በቃ ሚሊዮንም ማገኘ 100ሺም ማገኘ 10ሺም ማገኘ 10 ሚሊዮንም 100 ሚሊዮንም it is up to them ደስ ሰው ካለው ያለ ምንም ነገር በቤቱ ይደሰታል ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም እና ዛሬ ይሄን ፕሮግራም ከጀመርኩኝ ከስራ ጋራ ከኑሮ ጋራ ከህይወት ጋራ ውጣውረዱን ብዬ ቀርጬ ኤዲት አድርጌ ለእናንተ አቅርቤ እናንተ አይታችሁ ከመጀመሪያው ቀን ጀምሮ ይሄው ዛሬ ለዚህ ደርሰናል እና አመሰግናችኋለሁ ምንም ማለት ላይሆን ይችላል ለእናንተ ለኔ ግን it's a lot እና ዛሬ ደስታዬ ተካፋይ ናችሁና thank you አሁንም ቢሆን በዚሁ ቀጥሉ ሰብስክራይበሮቼ እንግዲህ ያው አሁን እንግሊዘኛ ማስተምራለሁ ኮፒውተር አሁን ደግሞ ሞባይል ጀምሬያለሁ እንደምታውቁት የምትፈልጉትን እናንተ ለመማር የምትፈልጉትን የሆነ በቃ የሌለ ቴክኒክ ሁሉ እናንተ ብቻ ንገሩኝ እኔ ሰርች አድርጌ ራሴ ሰምሬው ለእናንተ አስተምራችኋለሁ sky is the limit as I said before I'm going to say it again today እና out there እያንዳንዳችሁ አንድ ለት ብላችሁ ለዚህ ቀን ለዛሬ ቀን ላበቃችሁኝ ውድ ተመልካቾቼ አመሰግናለሁ እንግዲህ ስም ጠርቼ ሁላችሁን ለማመስገን ልረሳ ስለምችል አንዳችሁን ጠርቼ አንዳችሁን ሳልጠራ ከቀረሁኝ ይከፋል እና ስለዚህ በሙሉ ባጠቃላይ እኔን ሰብስክራይብ እንዲያደርጉልኝ ለሌሎች ሰዎች ሼር ያደረጋችሁ ላይክ ያደረጋችሁ ያስተባበራችሁልኝ የምወዳችሁ እህቶቼ ዘመዶቼ ጓደኞቼ ሁላችሁንም አመሰግናችኋለሁ ላደረጋችሁልኝ ትብብር ላደረጋችሁልኝ ካምፔን በጣም አመሰግናለሁ እና አንድ ሰው ደስ ሲለው ምን አግኝቶ ነው ምን ሆኖ ነው እኔ am happy ብሎ አንድ ሰው ሲነግራችሁ እኔ በጣም ደስተኛ ነኝ ሁሉ ነገር ሞልቶልኛል ሁሉ ነገር አለኝ ብሎ አንድ ሰው ለሰው ሲነግረው ያ ሰው ግራ ይገባውና እንዴ ይሄ ሰውዬ ምን የተደሰተው ምን ኖሮት ነው ምን አለ ምን አግኝተ ነው ሲሉ ለደስታክ ምን አግኝተ ነው ሲሉ ሰዎችን የነሱ የደስታ መለኪያ ካንቺ የደስታ መለኪያ ጋር የተለያየ ነው በመጀመሪያ ነገር በቀላሉ በትንሹ ደስ የሚለን እንደኔ አይነቱ በተፈጥሮ እየታደልን በትንሹ ደስ ያለው በትልቁ ያገኛል ይሄ እንግዲህ እኔ መቼስ የሃይማኖት ማስተማሪ ባልሆን እንደዚህ አይነት ነገር ቤተክርስቲያን ሲያስተምሩ ሰምቻለሁና ከፈጣሪ ጋራ ከእናንተ ጋራ እዚህ ደርሻለሁ ወደሚቀጥለው ደግሞ ጉዟችን እንቀጥላለን አመሰግናለሁ Hi ladies and gentlemen out there my subscribers my colleagues my workmates
my in-laws family, and my Australian friends and family. Thank you very much. You made my dream come true. I reached 1,000 subscribers. Yeehaw! So today I'll celebrate with you. Actually, I celebrate with my Facebook friends, and thank you very much for your such a beautiful, encouraging message, and you celebrated with me. My happiest day in my life, ladies and gentlemen. Thank you so much. Now keep sharing, and if you like it, give me a thumb up. So much, especially my workmates, my pharmacy colleagues here in Australia, Melanie chemists, and my former colleagues, all of you, thank you so much. And my church families and my gym families, all of you, thank you so much for your support. Thank you, my workmates, thank you, my colleagues, for campaigning for my subscription and sharing and liking. All of you, I'm grateful. I wish I call your names, each and every one, but I'm afraid I might forget some of you. So in general, thank you so much, and I'm so grateful to you. And out there whom I don't know you and just see my program, you subscribed. Thank you so much. I appreciate, and I hope we'll stay for a long time. Have a good day. እንግዲህ ውድ የተከበራችሁ ደንበኛ ተመልካቾቼ እንግዲህ የኔ አውስትራሊያ ቋንቋዬን የማይናገሩ ፕሮግራሜን የማይሰሙ ብዙዎች ፕሮግራሜን ያሉ እና እንግዲህ እናንተም ኢትዮጵያዊ ወገኖቼ በጣም አመሰግናለሁ። Thank you very much. እግዚአብሔር ይስጥልኝ፣ መድኃኔዓለም ያክብርልኝ። Ladies and gentlemen, thank you so much. God bless you. You are so sweet. You are so nice to me. Thank you. Bye for now. See you soon.